እነዚህ የአቫተሮች በሚሊዮን የሚቆጠሩ ቪዲዮዎችን በኢንስታግራም ላይ ያገኙ ይገኛሉ። ታዲያ እናንተም በቀላሉ ነው በነፃ እንደዚህ አይነት የአቫተሮችን መስራት ትችላላችሁ። ሰላም ቤተሰቦቼ፣ በዛሬው ቪዲዮ እንዴት አድርጋችሁ እንደኔ አይነት አሁን ላይ ያያችሁት በቀላሉ ነው በነፃ እንዴት መስራት እንደምንችል አንድ በአንድ አሳያችኋለሁ። ታዲያ ቪዲዮውን ላይክ እንደዚሁም ደግሞ ሰብስክራይብ በማድረግ ቤተሰብ ይሆነው ወደ ቪዲዮ እንግባ። እዚህ 5 ስቴፖች በመከተል በቀላሉ የአቫተርን መስራት እንችላለን። የመጀመሪያው ስቴፕ የሚሆነው ጀነሬት ስክሪፕት ነው። የራሳችሁ ስክሪፕት ያላችሁ ሰዎች ይህን ስቴፕ ማለት ትችላላችሁ። ሁሉንም ሊንኮች ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። በቀላሉ እነሱ ሊንኮች በመንካት እኔ ማሳያችሁ መከተል ትችላላችሁ። ኢንቲጀር ላይ ስትገቡ እንደምትመለከቱት ዌብሳይቱ ይሄንን የሚመስለው። እዚህ ጋር ቶፒክ ኦፍ ዩር ስክሪፕት ያለው ሀሳባችሁን ዋናው የስክሪፕታችሁን ሀሳብ ታስገባላችሁ። ሁለተኛው ላይ ደግሞ ኦብጀክት ኦፍ ዩር ስክሪፕት ይላል። በዚህ ሜን የሚባለውን ኦብጀክት የስክሪፕታችሁን ሜን የሚባለውን ኦብጀክት ታስገባላችሁ። ከዛ በኋላ ወርታች አድርጋችሁ ጀነሬት ዩር ስክሪፕት ስትሉት ስክሪፕታችሁን ወዲያውኑ ጀነሬት ያደርግላችኋል ማለት ነው። እንደምትመለከቱት በዚህ በቀኝ በኩል ጀነሬት አድርጎልናል። ይህንን ስክሪፕታችንን ኮፒ አድርገን እንወስደዋለን ማለት ነው። ሴሌክት እናደርገዋለን ሙሉን። ከዛ በኋላ ኮፒ አድርገን መውሰድ ነው። ሁለተኛው ስቴፕ የሚሆነው ስክሪፕታችንን ጀነሬት ስላደረግን ስክሪፕታችንን ወደ ቮይስ መቀየር። ይህን ለመስራት ደግሞ ቲቲኤስ ሜከር የምትባል ዌብሳይት አለች። እዛ ዌብሳይት ላይ በመግባት በቀላሉ ቀደም ያመጣነውን የስክሪፕታችንን እዚህ ላይ ፔስት እናደርጋለን። እንደምትመለከቱት በሚገባ አስገብተናል። ከዛ በኋላ በዚህ በቀኝ በኩል የተለያዩ ቮይሶች አሉ። የተለያዩ የሴትም የወንድም ድምጾች አሉ። ኤግዛምፕል የሚለውን ክሊክ በማድረግ ማዳመጥ ትችላላችሁ። እንደምትመለከቱት እነዚህ ያመጣላችኋል። የምትፈልጉትን ትመርጣላችሁ። TTS Maker is a free text-to-speech. TTS Maker is a free text-to-speech tool that provides TTS Maker is a free text-to-speech tool እንደዚህ that ያደረጋችሁ provides speech synthesis ካገኛችሁ በኋላ services. እንደምትመለከቱት ስክሪፕታችንን ማስገብተናል። ወርታች ታደርጉና እዚህ ጋር የቬሪፊኬሽን ኮድ አለች። የሚሰጣችሁን ቁጥር ይለያል። ቁጥሩን ታስገባላችሁ። የሚሰጣችሁን ቁጥር በሚገባ ታስገባላችሁ። እሱን ካስገባችሁ በኋላ ኮንቨርት ቱ ስፒች የምትላለች እሷን አንድ ክሊክ እናደርጋታለን። ከዛ በኋላ እዚህ ጋር ያስገባነውን ስክሪፕት ወደ ቮይስ ይቀይርልናል ማለት ነው። በመረጥ ነው ሳውንድ መሰረት እንደምትመለከቱት እንደዚህ Welcome to አድርጎ today's presentation on how to create an AI avatar. In this video, we will guide you through the process of developing your very own AI ያረጋችሁ avatar. በቀላሉ ቮይስ ስክሪፕታችሁን ወደ ቮይስ መቀየር ትችላላችሁ። ኮምፒውተር ነፃ ነው፣ ምንም አይነት ገደብ የለውም። በቀላሉ መስራት ትችላላችሁ። ከዛ በኋላ ዳውንሎድ ፋይል የሚለውን ክሊክ በማድረግ በቀላሉ የቮይሳችሁን ዳውንሎድ ታደርጋላችሁ ማለት ነው። አማርኛ ላይ ደግሞ አማርኛ የራሳችሁ ስክሪፕት ካላችሁ ለምሳሌ እኛ እንደዘቀጀት ስክሪፕት አለ። እሱን ስክሪፕት ካላችሁ እዚህ ሜታ ሀብዝ ላይ በመሄድ አማርኛ ጽሁፋችሁን ወደ ቮይስ መቀየር ትችላላችሁ። እንደምትመለከቱት እዚህ ጋር የራሴን ስክሪፕት አስገብቻለሁ። ከዛ በኋላ ካስገባችሁ በኋላ የራሳችሁን ስክሪፕት እዚህ ጋር ጀረንድ የሚል አለ። የሁለት አይነት አለ፣ የሜል ፊሜል አለ። የምትፈልጉትን መርጣችሁ በቀላሉ ጀነሬት ቮይስ ማለት ትችላላችሁ። እንደምትመለከቱት ጀነሬት ቮይስ ስትሉት እንደዚህ አድርጎ ቮይሱን ጀነሬት ያደርግላችኋል ማለት ነው። ለምሳሌ ፕሌይ ብለን የምንመለከት እንደምትመለከቱት ፕሌይ ስንለው ሰላም ቤተሰቦቼ፣ በዛሬው ቪዲዮ እንዴት አድርጋችሁ እንደኔ አይነት ያስገባችሁለትን ስክሪፕት ወደ ቮይስ ቀይርላችኋል። ይህም ኮምፕሊት ነፃ ነው፣ ምንም አይነት ክፍያ አይጠይቃችሁም። በቀላሉ ዳውንሎድ የሚለውን ክሊክ አድርጋችሁ ዳውንሎድ ማድረግ ትችላላችሁ። ሶስተኛው ስቴፕ የሚሆነው ምንድነው? ጀነሬት ኢሜጅ ነው። ለኤአይ አቫታራችን የሚያስፈልገን ኢሜጅ ስለሆነ playground.com ላይ ሄደን አካውንትን ከፍተን እንደምትመለከቱት ኮንቲኒው ዊኮክል እንለዋለን። ከዛ በኋላ ኢሜይላችሁን ያመጣላችኋል። በቀላሉ ኢሜይላችሁን በመንካት ኮንቲኒው እንለዋለን። ከዛ በኋላ በቀላሉ ወደ ውስጥ ያስገባችኋል ማለት ነው። ስትገቡ ይሄንን ይመስላል እንደምትመለከቱት። ከዛ በኋላ ከላይ ሊንኩ ታብ ላይ ሄዳችሁ ሁሉንም ሊንኮች ታጠፉና ከ.com/ ከምትለው ድረስ ያለው ታጠፋላችሁ። ከዛ በኋላ /ሰርች ብላችሁ ታስገባችሁ ማለት ነው። እንደምትመለከቱት /ሰርች ብላችሁ ካስገባችሁ በኋላ እንደምትመለከቱት እንደዚህ ፔጅ ያመጣላችኋል። እዚህ ቦታ ላይ የምትፈልጉትን ሰርች ታብ ወደ ሄዳችሁ በቀላሉ ሰርች በማድረግ የተለያዩ ፎቶዎች ያመጣላችኋል ማለት ነው። ለምሳሌ እዚህ ጋር ቻይኒስ ብዬ አንድ ሰውን ሰርች ላክ ቻይኒስ ሆነ ብላችሁ ሰርች ታደርጉት እንደምትመለከቱት የተለያዩ ኢሜጆችን በሰርች ባረጋችሁለት ወይም ደግሞ በጠየቃችሁት መሰረት የተለያዩ ኢሜጆች ይሰጣችኋል። ሁሉንም ከፈለጋችሁትን ያህል ዳውንሎድ ማድረግ ያስችላችኋል። ምንም አይነት ክፍያ አይጠይቃችሁም። ለምሳሌ እንደምትመለከቱት የምትፈልጉትን ክሊክ እያደረጋችሁ ማውረድ ትችላላችሁ። በዚህ ቪዲዮ የምጠቀመው እኔ ራሴ ፕሮምፕት አለኝ። ያንን ፕሮምፕት ከፈለጋችሁ አስቀምጥላችኋለሁ ዲስክሪፕሽን ላይ። ይህንን ሰርች ስናደርግ እንደምትመለከቱት አሁን ባስገባሁለት ጽሁፍ ላይ ተመርኩዞ ኢሜጅን ጀነሬት ያደርግልኛል ማለት ነው። እንደምትመለከቱት የተለያዩ ኢሜጆችን ጀነሬት አድርጎልኛል ባስገባሁለት ፕሮምፕት ላይ ተመርኩዞ። እንደምትመለከቱት ወርታሽ ታደርጉት የተለያዩ ኢሜጆችን ያመጣላችኋል። የምትፈልጉትን ያህል የፕሮምፕት በጽሁፍ በማስገባት የፈለጋችሁትን አይነት ኢሜጅ ጀነሬት ያደርግላችኋል ማለት በቀላሉ
እናንተ የምታስቡትን ብቻ ያህል መጻፍን ራሱ በቀላሉ ያመጣላችኋል ማለት ነው። ለምሳሌ ከዚህ ውስጥ አንዱን ኢሜጅ ዳውንሎድ አድርጌ ያሳያችሁ። ለምሳሌ ይሄንን ኢሜጅ ላይ ከፈለኩት ላይ ወደ ክሊክ አደርጋለሁ። ከዛ በኋላ ወርታች ስታደርጉት ዳውንሎድ የምትላለች እሷን ክሊክ ስታደርጉት እንደምትመለከቱት ራሱ ትንሽ ቆይቶ ዳውንሎድ ማድረጉ ይጀምርላችኋል ማለት ነው። እንደምትመለከቱት ዳውንሎድ አድርጎ ጨርሶልኛል። ስለዚህ ያደረጋችሁ የምትፈልጉትን ያህል ዳውንሎድ ማድረግ ትችላላችሁ። ወርታች ስታደርጉ ደግሞ ሪሌቲቭ የሆኑ ኢሜጆችን ያመጣላችኋል ማለት ነው። እንደዚሁም ደግሞ ባዶ ቦታ ላይ ክሊክ ማድረግ ወደ ኋላ በመመለስ ሌሎች ፎቶዎችንም በቀላሉ እንደዚህ ያደረጋችሁ ዳውንሎድ ማድረግ ትችላላችሁ። ፕሌይግራውንድ ምንም አይነት ክፍያ የለውም። በነፃ የፈለጋችሁትን ያህል ኢሜጅ ዳውንሎድ ማድረግ ያስችላችኋል። ይሄንም እንደቀደሙ ዳውንሎድ የሚለው ክሊክ ማድረግ የምትፈልገውን ያህል ዳውንሎድ ማድረግ እንችላለን። አራተኛው ስቴፕ የሚሆነው አንክሮፕ ኢሜጅ ነው። አንክሮፕ ኢሜጅ ላይ እንሄዳለን። ከዛ በኋላ ያወረድነውን ኢሜጆችን ድሮፕ አድርገን እናስገባለን ማለት ነው። አሁን ላይ ክሊክ ስናደርግ እንደምትመለከቱት ፋይላችን ያመጣልና ቀድም ያወረድነውን ኢሜጅ እዚህ ውስጥ እናስገባ። ኢሜጁን በሚገባ አስገብተናል። ኢሜጁን በትክክል ፊት እናደርገዋለን። እንደምትመለከቱት በግራም በቀኝም እንደዚህ አድርገን ፊት ያደረግን በኋላ ከላይ በኩል ብቻ ትንሽ ከፍ እናደርገዋለን። ምክንያቱም ከላይ በኩል ብቻ ኢሜጁን ጀነሬት አድርጎ እንዳይሰፋና ስለምንፈልግ ከላይ በኩል ብቻ ትንሽ ከፍ እናደርገዋለን። ከዛ በኋላ እንደምትመለከቱት ከታች በኩል ኔክስት የምትላለች እሷን ክሊክ ስናደርጋት እዚህ አሁን ከታች የሰጠነው ቦታ ላይ ኢሜጁን ይቀጥልናል ማለት ነው። ኔክስት ትሉት እንደምትመለከቱት እንደዚህ አካውንት ክፈቱ ይላችኋል። በቀላሉ በኮንቲኒዩስ ጎግል ብላችሁ ኢሜይላችሁን ክሊክ በማድረግ አካውንታችሁን ትከፍታላችሁ ማለት ነው። ከዛ በኋላ ስራውን ይሰራላችኋል። እንደምትመለከቱት ኮንቲኒዩ ብለናል። የሚገባ አሁን አካውንቱን ከፍተናል። ከዛ በኋላ እንደምትመለከቱት እንደዚህ ፕሮሰስ አድርጎ ከላይ በኩል ረዘም አድርገን የሰጠናት ቦታ ላይ እንደምትመለከቱት እንደዚህ አድርጎ ኢሜጃችሁን ያሰፋላችኋል ወይም ደግሞ ያሳድግላችኋል ማለት ነው። የምትፈልጉትን ጀነሬት ያደርግላችሁን ኢሜጅ በቀላሉ መውሰድ ትችላላችሁ። ይሄኛውን ወስዳለሁ። ከዛ በኋላ ከላይ በኩል ዳውንሎድ የምትላለች እሷን ክሊክ በማድረግ በቀላሉ ዳውንሎድ እናደርጋለን ማለት ነው። ዳውንሎድ ካደረጋችሁ በኋላ ወደ ቀጣዩ ስቴፕ እናልፋለን። ቀጣዩ ስቴፕ የሚሆነው ድረው ጀነሬት ቪዲዮ ነው። ጀነሬት ቪዲዮ ስለሆነ እዚህ ቶክን ሄድ የሚባለው ዌብሳይት ሊያደርግ ሁሉንም ሊንኮች አናግራችኋለሁ ዲስክሪፕሽን ላይ አለ። ከዛ በኋላ አፕሎድ ዩር ኦን ፎቶ የሚል አለ። እሱን ክሊክ ታደርጉና የራሳችሁን ፎቶ ከብራውዘራችሁ ላይ ወይም ደግሞ ከፋይላችሁ ላይ ታስገባላችሁ ማለት ነው። ቀደም ጀነሬት ያደረገውን ኢሜጅ እናስገባለን። ከዛ በኋላ እንደምትመለከቱት እንደዚህ ካስገባችሁ በኋላ እንደዚህ ያመጣላችኋል። ከዛ በኋላ ኔክስት እንለዋለን። ኔክስት ትሉት እዚህ ጋር የተለያዩ የቪዲዮ ኢፌክቶች ያመጣላችኋል። እነዚህ የቪዲዮ ኢፌክቶችን መጠቀም ትችላላችሁ። እኔ እንደዚሁ ባለበት ተዋለኝ። ከዛ በኋላ ደግሞ ከላይ በኩል አውዲዮ የምትላለች አውዲዮ የምትለዋን ክሊክ ስታደርጉት እንደምትመለከቱት ባይ ዲፎልት የራሱ አውዲዮዎች አሉት። እንደዚሁም ደግሞ አፕሎድ ዩር ኦን አውዲዮ የሚያለ እኛ ቀደም ያዘጋጀነው ቮይስ ስላለ እሱን ፋይላችን ላይ እናስገባለን ማለት ነው። እንደምትመለከቱት አሁን የቀደመውን ቮይስ ነው ያስገብቻለሁኝ። ቮይሳችሁ ካስገባችሁ በኋላ እንደዚህ ያመጣላችኋል። ከዛ በኋላ ኔክስት ስቴፕ ትሉታላችሁ። እዚህ ጋር ክሮፕ አቫተር እና ዲፎልት አቫተር የሚላለ እኛ ዲፎልት አቫተር የሚለውን እንመርጣለን። እሱን ከመረጣችሁ በኋላ ጀነሬት ቶክን ሄድ ስትሉት በሚገባ ፎቶዋችሁንና ቮይሳችሁን አንድ ላይ በማድረግ ኤአይ አቫተሩ ይሰራላችኋል ማለት ነው። ትንሽ እንደ ኢንተርኔት ፍጥነታችሁ ትንሽ ጊዜ ይወስዳል። ከዛ በኋላ ፕሮሰስ አድርጎ ሲጨርስ ይሰጣችኋል ማለት ነው። እንደምትመለከቱት እንደዚህ አድርጎ ሰጥተናል። ከዛ በኋላ ዳውንሎድ እናደርገዋለን። ዳውንሎድ የሚለው ክሊክ ስታደርጉት እንደዚህ ያመጣል። ከዛ በኋላ አውቶማቲካሊ ዳውንሎድ ያደርግላችኋል። አሁን እንደምትመለከቱት የሁለት አይነት ኢሹዎች አሉት። አንደኛው የቪዲዮ ኳሊቲ ነው። ሁለተኛው ደግሞ የወተርማርክ ነው። የቪዲዮ ኳሊቲውን ለመጨመር ቪሜክ ኤአይ ላይ እንሄድና አፕሎድ ቪዲዮ የሚለውን ክሊክ አድርገን ቅድም አሁን ጀነሬት ያደረግነውን የኤአይ ቪዲዮአችንን ወይም ደግሞ አቫታራችንን እናስገባለን። ከዛ በኋላ እንደምትመለከቱት እንደዚህ ካስገባችሁለት በኋላ ራሱን ፕሮሰስ ማድረግ ይጀምራል። የነበረውን ኳሊቲ ኢንሃንስ ያደርግላችኋል ማለት ነው። ኦሪጂናል ኳሊቲው ይሄ ነው። አሁን ደግሞ ኢንሃንስ እያደረግልን ነው። ልክ እሱ ሎድ አድርጎ ሲጨርስ ቪዲዮአችን ያመጣልናል ማለት ነው። ሎድ እስከሚያደርግ ድረስ እንጠብቁታላችሁ። ከዛ በኋላ እንደዚህ አድርጎ ኳሊቲውን ከዚህ ወደዚህ ይጨምርላችኋል። ከዛ በኋላ እዚህ ጋር ዳውንሎድ የሚላለ ዳውንሎድ ፉል ኤችዲ ቪዲዮ የሚላለ እሱን ክሊክ በማድረግ በቀላሉ ዳውንሎድ ማድረግ ትችላላችሁ። እንደዚሁ ደግሞ ፍሪ ቨርዥን አለ ዳውንሎድ 5 ሰከንድ ፕሪቪው ቪዲዮ የሚል ሁለቱን ክሊክ በማድረግ በቀላሉ ዳውንሎድ ማድረግ ይቻላል። ዳውንሎድ ስትሉት ለምትመለከቱት እንደዚህ ኢሜል ክፈቱ ይላችኋል። በጉግል አካውንታችሁ በቀላሉ አካውንታችሁን ትከፍታላችሁ። ከዛ በኋላ ኮንቲኒዩ ትሉታላችሁ። በሚገባ ዳውንሎድ ማድረጉን ይጀምርላችኋል ማለት ነው። ትንሽ ሎድ ያደርጋል። ከዛ በኋላ እንደምትመለከቱት ከላይ በኩል እንደምታዩት ነው ፕሮሰስ አድርጎ ጨርሶናል። አሁን ኢንሃንስ ያደረግነውን ቪዲዮ ዳውንሎድ አድርጎ ይጀምራልን ነው ማለት ነው። እስከሚጨርስ ድረስ ጠብቁታላችሁ። ቀጣይ ውስጥ የነበረው ኢሹ ምንድነው? ወተርማርክ ነው። ማንኛውም የቪዲዮ ኤዲቲንግ ታች ቤት ሄዱና ሶፍትዌራችሁ ቤት ሄዳላችሁ። በስልካችሁ ሊሆን ይችላል፣ በፒሲያችሁ ማንኛውንም ሄዳችሁ ቅድም ኢንሃንስ ያደረግነውን ቪዲዮ ታስገባላችሁ።
ከዛ በኋላ እዚህ ታይምላይን ላይ እናስቀምጠዋለን። ታይምላይን ካስቀመጥነው በኋላ የምትፈልጉት ሳይዝ ቪዲዮውን ክሮፕ ታደርጉታላችሁ ማለት ነው። ወተርማርኩን ለማጥፋት ቀደም እና ብትመለከቱት ከላይ በኩል ስፔስ አለች። እሷን ክሮፕ እናደርጋታለን ማለት ነው። እዚህ ጋር የምትመለከቱት ክሮፕ ትላለች። እሷን ክሊክ በማድረግ በቀላሉ ወርታች አድርገን በካፕከት እንደዚህ አድርገን ክሮፕ እናደርገዋለን ማለት ነው። ከዛ በኋላ ፊልም ስትሉት እንደምትመለከቱት እንደዚህ ያመጣላችኋል። ከዛ በኋላ ፊት ማድረግ ነው። በምትፈልጉት ሬሾ ፊት ታደርጉታላችሁ። ለምሳሌ እኔ 16:9 ያደርገዋለሁ። ከዛ በኋላ እንደዚህ ያመጣላችኋል። እንደምትመለከቱት አጀስት አድርጋችሁ በሚገባ ፊት ታደርጉታላችሁ። እንደዚህ አድርጋችሁ ቪዲዮአችሁን ወተርማርኩን ማጥፋት ትችላላችሁ ማለት ነው። እዚህ ካደረጋችሁ ከጨረሳችሁ በኋላ ከላይ በኩል ኤክስፖርት የምትላለች ኤክስፖርት ብትለውን ክሊክ በማድረግ ከላይ በኩል ስማችሁን ሰጡታላችሁ። የቪዲዮ ፋይል ስም ሰጡታላችሁ። የቪዲዮ ፋይል ከሰጣችሁት በኋላ ደግሞ ሪዞሉሽኖች አሉ። ሪዞሉሽኑ እስከ 4K ድረስ ጥራት አለው የካፕከት ቨርዥን። ያንን የካፕከት ቨርዥን በመጠቀም እስከ 4K ድረስ ማድረግ ትችላላችሁ። ከመረጣችሁ በኋላ ኤክስፖርት የሚለውን ክሊክ ስታደርጉት እነዚህ በሚገባ ኤክስፖርት ያደርግላችኋል። እነዚህ አድርጋችሁ በቀላሉ ኤክስፖርት አድርጋችሁ ቪዲዮአችሁን ፋይናል ላይ መጠቀም ትችላላችሁ። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።